አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ? አላችሁ ፒስ ናችሁ? እኔ ያለሁላችሁ ይሁላችሁ። እንግዲህ የሰርገኛ መስዬ መጥቻለሁ ማለት ነው። ሰው ሰርግ እየተለማመድኩ ነው ያለሁት፣ ሰሞኑን ሰርግ ምናምን ነገር ስለሚኖር ማለት ነው ውዶቼ። ሰው ይሁላችሁ እንግዲህ ይሄንን የሰርግ ልብስ ነው፣ የሰርግ ልብስ ስላችሁ የሌሊት ልብስ ነው። እና የሌሊት ልብሴን የሰርግ ልብስ ነው የለበስኩት ማለት ነው። እንዴት ነው? እንደዛውም ደግሞ ሂጃቡን ያደረኩት ነጭ በነጭ ሲሆን ጥሩ ነው ብዬ ማለት ነው። ርቅ ሽብርቅርቅርቅርቅ ብዬላችኋለሁ። እና ያቆብዬ መብራት ሊያበራ ነው ማለት ነው። ያ እስቲ በከለር ካበራ ጥሩ ነው። እና ይኸውላችሁ እንግዲህ እኔ አሁን እና ይሄውላችሁ እንግዲህ ሰርግ ሲያምራችሁ እናንተም እንደዚህ ለብሳችሁ ምናምን ነገር ፏብልጭ በሉ እያልኳችሁ ነው ማለት ነው ውዶቼ። እኔ እንግዲህ ይሄውላችሁ አሁን ሰርግ አማረኝና ከዛ በኋላ ምን ላድርግ ብዬ ሳስብ ነጭ ነጭ ልብሶች አሉ፣ የሌሊት ልብሶች ማለት ነው። እና በቃ ሰሞኑን አልኳችሁ የሌሊት ልብሶችን ነጮቹ ነው እየለበስኩ እየተኛ ያለሁት ማለት ነው። ዝም አትልም? እዛ ጋር ንቃልና ሂድ ባባ። እና ይሄውላችሁ ሙሉ እንደዚህ የሌሊት ልብስ በነጭ ለብሼ ነው እየተኛ ያለሁት። እና ምን ይመስላችኋል? እናንተም እንደዚህ ሰርግ ምናምን ነገር ሲያምራችሁ በቃ ምናምን ነገር በሰርግ ያላገባችሁ ሰዎች ካላችሁ ማለት ነው፣ ወይም ደግሞ በሰርግ አግብታችሁ ምናምን ነገር ሰርጋችሁን ማስታወስ ምናምን የምትፈልጉ ሰዎች ካላችሁ ልክ የዛን ለታ የለበሳችሁትን ልብስ ልብስ አድርጉና የሰርጋችሁ ለታ የለበሳችሁትን ልብስ ልበሱ ማለት ነው። እና ከዛ በኋላ በሀሳብ ቆዝሙ። በሀሳብ ቆዝሙ እያልኳችሁ ነው ማለት ነው። እኔ ይሄው ዛሬ የሰርጌ ቀን ነው። በቃ ራሴን ሞሽሬያለሁ ዛሬ ማለት ነው። በጣም በቃ እያበደች የገጠር ሙሽራ ሆኛለሁ። አረኑ ሌሊት እንዴት ነው የሚተኙት የገጠር ሙሽሮች? አረኑ ቀን ነው እንደዚህ ነጭ በነጭ የሚለብሱት። እና ማታ የገጠር ልጅ ነኝ በነገራችን ላይ፣ ግን ትዝ አይለኝም ሰዎች ሲያገቡ ምናምን። ያው ማታ ላየዋቸው ማለት ቀን ነው ማያቸው፣ ማታ ምን እንደሚለብሱ አላየሁም። እና ውዶችዬ ለማንኛውም እንደዚህ ሆኜ እንትን ብያለሁኝ ማለት ነው። የስ እዚህ ጋራ ደግሞ ማለት ነው ወይ ኧረ ጉድ ነው ተዝረከረኩ። እስቲ እንደዚህ ሁን እና ልብሱ ማለት ነው ክፍት ነው። በነገራችን ላይ የለበስኩት ልብስ የሌሊቱ ልብስ ማለት ነው ክፍት ነው። ከዛ በኋላ ደግሞ ማሰሪያ አለው፣ ማሰር ትችላላችሁ። ከዛ በኋላ እዚህ ጋር ደግሞ ክፍት ነው፣ ዝግዛክ እንደ ዝግዝግ ያለ ክፍት ነው። ለዛ ነው የሾፈንኩት በዚህ ልብስ ማለት ነው የሾፈንኩት ለዛ ነው። እና ውዶች ይሄውላችሁ እንግዲህ እኔ እንደዚህ አንዳንድ ጊዜ ማለት ነው አንዳንድ ጊዜ ማለት ዳቦ እሰራና ከዛ በኋላ ኬክ ነው ብዬ ምናምን ነገር እንደ ኬክ አክት አደርግበታለሁ። ታውቃላችሁ፣ በቃ ልክ እንዴት ነው እራሳችሁ ማሳመን ነው፣ ይሄ ነው ማለት ነው፣ በቃ ይሄ ነው። እና ዛሬ ሙሽራ ነኝ፣ ዛሬ እኔ በቃ ሙሽራ ነኝ ብዬ ራሴን እንትን ብያለሁ። በቃ ሙሽራ ነኝ፣ ሶ ዋት ሙሽራ ነኝ። በቃ የሙሽራ ልብስን የሌሊት ልብስ ነው። በነገራችን ላይ ነጭ ልብስ ምናምን ነገር መልበስ ደስ ይለኛል። ማታ ማታ ምናምን ነገር ማለት ነው ጥሎብኝ። ግን አሁን እንዴት ነው ብዙ ጊዜ ያው አለብስም። ራቁቴን ነው ተኛ አውቄ ነው ጋይስ፣ አውቄ ነው፣ አውቄ ነው፣ አውቄ ነው። እንዴት ስላችሁ ግን ድሮ ማለት ነው ድሮ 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 ትዝ ይለኛል ከጓደኞቼ ልጅ ሆነን ማለት ነው ከጓደኞቼ ጋር አንድ ላይ እናድር ነበረ ማለት ነው። እና ስንት ሰዎች መሰል ናችሁ? አምስት ሆነን ነው አንድ ቤት ውስጥ ስንተኛ የነበረው ማለት ነው የዛን ጊዜ። ከዛ በኋላ አንድ ሁለት ሶስት፣ ቆይ ትዕግስት፣ አምስት ስድስት
ሆነን ስድስት ነን መሰለኝ አሩ ነው እና አብረን ስንተኛ የነበረው ማለት ነው። እና ሁለት ሁለት ሆነን የምንተኛው ና እኔ እና አንዲቷ ልጅ አንድ ላይ ነው የምንተኛው። ሁለታችንም ምንም ነገር መልበስ አንወድም ነበረ። በቃ በለጭ ሆነ ነበር የምንተኛው። ፓንት መልበስ አንወድም፣ ይሄ ልብስ ምናምን ነገር ለብሰን አንተኛም። እራቁታችንን የምንተኛው ነበረ ማለት ነው በዛ ሰዓት። እና ጓደኞቻችን ምን ይሉናል መሰላችሁ? በለጩ ሁለት በለጩ ይሉናል። ግን አሁን ሳስበው በጣም ያሳፍራል እኮ ራቁት መተኛት አይደለም። ለአሁን ከጓደኛችሁ ጋር አስቡት፣ ሊያዩዋችሁ እኮ ይችላሉ እኮ እንዲህ ምናምን እያሉ ሊሾፉ ይችላሉ። ገብቷችኋል? እንደዛውም ደግሞ እሷም ልትሾፈኝ ትችላለች። ገለጥ አድርጋ ምናምን እስኪ ቆይ ምን አይነት ነው ብላ ልትሾፈኝ ትችላለች። እና የዛን ጊዜ ግን ያው ልጅነትም ስለሆነ ያናሃል በቃ እኔ የራሴን እንትን ነው እንጂ የማየው ምንም ያናሃል እሱ ምን ይሉኛል ምናምን የሚለውን ነገር አላስብም ማለት ነው። ለምን አልወድም? በቃ በቃ ምንም ነገር ሳለብስ መተኛት ነው የምወደው። ለምን የገጠር ልጅ ነበርኩኝ፣ የአሁን ከተማ የሆንኩት ገጠር ሆኜ ማለት ገጠር ሆነን አንሶላ እንለብሳለን፣ ራቁታችንን የምንተኛው የሌሊት ልብስ ምናምን ነገር አንለብስም። ደክሞን ካልሆነ በስተቀር ሰካራም ነው እኛ ጋራ የሌሊት ልብስ ለብሶ የሚተኛው ሰካራም ነው። ሰካራም ልብሱን ሳያወልቅ እንደዛው ሰክሮ ስለሚመጣ በዛው ይጋደማል፣ እንቅልፍ ይዞት ይሄዳል። እኛ አትሰክርም እንዴ? ለምን ብለን ነው የሌሊት ልብስ የምንለብሰው? እና ለማንኛውም ከምር ነው የምላቸው ያንን ጊዜ ሳስበው በጣም ደስ ይለኛል። ና አሁን እንኳን እንደዚህ ራቁቴን ልተኛ ብል አልተኛም፣ ብቻዬን በሆነ ራሱ ማለት ነው እንኳን ያዕቆብ እያለ ይቅርና። እና ለማንኛውም ይሄውላችሁ እንግዲህ እኔ ዛሬ ሰርጌ ነው ብያለሁ። በቃ ሰርጌ ነው ብያለሁ፣ ፏ ብልጭ ብያለሁ። ነጭ በነጭ ለብሻለሁ፣ እንትኑም ነጭ ነው፣ የሌሊት ልብሱም ነጭ ነው። በቃ ምንጣፉ ሁሉ ነጭ ነው፣ ልብሴም ነጭ ነው፣ ሁለ ነገሬ ነጭ ነጭ ነው። እና ፀጉሬን ተሰርቼዋለሁ። ከምር ነው የምላችሁ፣ በቃ ፀጉሬን ተሰራሁት፣ ፏ ብልጭ አደረግኩት። ከዛ በኋላ ደግሞ ያ ፊቴን ተጠባልኩት ምናምን ነገር። ከዛ የሆነ ነገር ተቀባባሁት ምናምን ነገር፣ የሆነ ፍሬሽ ነገር ተሰማኝ። እና አሁን እንግዲህ እንዴት መሰላችሁ፣ በቃ ተኛል ተኛል። ባሌን አንጡልኝ፣ ባሉካው የት ሄደ? በል የት ሄደ? የት ነው ያለው ባሉካው? እኔ ብቻዬን ተሞሰርኩኝ፣ ግን ባልየው የት ነው? የት ነው የሄደው? ናፍቃባ የትኒትት ሴትዮ አምጡልኝ፣ ያዙልኝ፣ አምልጦኝ ነው ምናምን ያለች ሴትዮ ትዝ ትለኛለች። ለማንኛውም ማለት ነው ውዶቼ፣ እራሳችሁን አንዳንድ ጊዜ እንደዚህ አጃጅሉ ማለት ነው። እንዴት ነው ልክ እንደ ሌሚሷን ስማነሳ ና እንደ አንዳንድ ሰዎች ማለት ነው ሰርግ ሲያምራቸው ምናምን ነገር ቬሎ ለብሰው ፎቶ ምናምን ነገር እንደሚነሱት ሁሉ እንደዛውም ደግሞ ቬሎ ለብሰው ቪዲዮ እንደሚሰሩት ሁሉ እኛም ደግሞ በቃ ሰርግ ሲያምረን ወይም ደግሞ እንዴት ነው ያ ሙሽራ ሙሽራ መሆን ነገር ሲያምረን እንደዚህ ለብሰው ፏ ብልጭ ብንል ምን አለበት? ምንም የለበትም፣ ምንም የለበትም ውዶች። ለማንኛውም ማለት ነው እንግዲህ ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ፣ ወዳችኋለሁ፣ አደርጋችኋለሁ። እናንተም አንዳንድ ጊዜ እራሳችሁን እንደዚህ ፈታ ብትን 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 አድርጉ ማለት ነው። ምንድን ነው ሺህ ዓመት አይኖር እንዴ? የምንኖረው እኮ ከስልሳ ዓመት የማትበልጥ ናት። ስልሳ ዓመት ራሱ የታደለ ነው የሚሞላው ውዶች። እና ስለዚህ እኔ አሁን ለምሳሌ እናቴ በ41 ዓመቷ ነው የሞተችብኝ በልጅነታችን በነገራችን ላይ ማአት ልጆች ወልዳለች። በጣም በህፃንነቷ ነው ያገባችው እና በ41 ዓመቷ ነው የሞተችብኝ። ስለዚህ ሺህ ዓመት አይኖርም ያናር ተጨናንቆ ምን ተብሎ ማለት ነው። እናቴ በጣም ታታሪ ነበረች፣ በጣም ጎበዝ ነበረች። እና እንዴት መሰላችሁ ሁሌ ሳስባት ምናምን ነገር ያመኛል። አንዳንድ ጊዜ ምናምን ሳስበው ራሱ ቁጭ ብዬ ሳስብ ራሱ ማይውርድ ውርድ ውርድ ይላል። አሁንም ሊወርድ ይችላል ማለት ነው። ለምን መሰላችሁ ብዙ ነገሮችን ስለማቅ ማለት ነው። ያኔ የመኖር ጉጉቷን ስለማይ፣ የነገዋን እንደምትናፍቅ ስለማይ፣ ነገ እንደዚህ ይሆናል፣ ዛሬ እንደዚህ ብንሆንም ነገ ሌላ ቀን ነው፣ ነገ እችን ትንሽ ጊዜ ብንቸገር ነው ነገ
ጥሩ ሁሉ ነገር ይቀየራል ብላ ተስፈኛ ነበረች። እንደዛም ደግሞ እኛ ህፃናት ትንንሽ ሆነ እኛ ሳንደርስላት በልጅነቷ እኛን ሁሉ ወልዳ አሳድጋ ምናምን ነገር ምንም ነገር ሳናደርግላት ምናምን ነገር አሁን ቢሆን የእውነት ነው የምላችሁ፣ ቢያንስ እንኳን ምንም ባላደርግላት ራሱ ማለት ነው ልጄ እኮ እንደዚህ ናት፣ ልጆቼ እኮ እንዲህ ናቸው፣ ሁሉም ልጆቿ እንደምትኮራ 100% እርግጠኛ ነኝ ማለት ነው። እና ውዶችዬ የዛን ጊዜ ሁላችንም ልጆች ሆነን ባልደረስንላት ጊዜ ምናምን ነገር ስላጣናት በጣም አዝናለሁ። ሁሌም ያ ለእንትን እፈልጋ ወይ ጉድ። አሁን ለማንኛውም ማለት ነው ያንን ነገር ካወራሁኝ ላለቅስባችሁ ስለምችል ማለት ነው ውዶች። አረ ነው ሁሌም ከውስጤ አይወጣም፣ ለምን እንደሆነ አላውቅም። ለምን ብትሉ በጣም ብዙ ነገሮች ስላሉ ማለት ነው፣ ብዙ ነገሮች ከውስጤ የማይወጡ ነገሮች ስላሉ። እንደዛውም ደግሞ በቃ ታታሪ ሰራተኛ፣ በጣም ታታሪ ነበረች እና ያው ብዙ ነገር ስላለ ነው ማለት ያ ብዬ ባልነግራችሁም፣ ግን አንድ ቀን ከቤተሰብ ጋር ሰብሰብ ብዬ ምናምን ነገር ልናወራ እንችላለን፣ ምናልባት ማለት ነው ምናልባት አገሬ ሲሄድ እና ውዶቼ። ለማንኛውም ዛሬ ሰርጌን አበላሽው፣ ሰርጌን አበላሽው። ለማንኛውም ውዶች እንግዲህ በጣም አመሰግናለሁ ስላያችሁ፣ ስለተመለከታችሁ፣ ሁሌም ፖዚቲቭ ስለሆናችሁ ያ አመሰግናለሁ። እሺ ወዳችኋለሁ። ደግሞ እንደዛው ላይክ አድርጉ፣ ላይክ ኦኬ፣ ላይክ አድርጉ። ላይክ አይከፈልበትም የሆነች ልጅ ብላኛለች። ላይክ ይጎዳ፣ ላይክ ላይክ አድርጉ፣ ላይክ አድርጉ ትያለሽ፣ ላይክ ይጎዳ ምናምን ነገር ትያለሽ አለች። እኔ ላውም ሰብስክራይብ አድርጉ ብዬ ለምኛ አላቅም፣ ላይክ አድርጉ ብዬ ብዙ ጊዜ ተናግሬ አላቅም። ግን እሷ በዩቱብ ትሰድበኝ ጀመረች ማለት ነው። ያ አይገርምም? ያቆም ኦ ማይ ጋድ ያ እያወራ ነው። ለማንኛውም እንደኔ እያወራ ነው እና ይሄውላችሁ፣ ላይክ አድርጉ ኦኬ። ላይክ ላይክ ይጎራ፣ ላይክ ይጎራ፣ ላይክ ይጎራ፣ ላይክ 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 ዮበር ባደን ሰከና ጎራ ሆኖ ስኒ ፊንቶል። እናንተ ካልተመቻቸው እንደዚህ አድርጉ ነው ያልኩት፣ አሁን አማርኛ ኦሮምኛ ማለት ነው። እና ውዶቼ ለማንኛውም አመሰግናለሁ ስላያችሁ ስለተመለከታችሁ። ማረጋችኋል። ቻው። ምን አይነት ሞጥ ማጣ ነኝ ባካችሁ።